ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ቆንጆ ያገባ ተራኪ ነጻነት ታደሰ። አልጋ ላይ ቁጭ ብዬ ተክዣለሁ። ሚስቴ እንደ ሞተ ሰው ተኝታለች። ትኩር ብዬ አየኋት፣ እንዴት ታድላለች። ሰዓቱን ስመለከተው ከሌሊቱ 9 ሰዓት ይላል። በዚህ ውድቅት ሌሊት ድንገት ከእንቅልፌ መነሳቴና ትካዜ ውስጥ መግባቴ እንቆቅልሽ ሆኖብኛል። ውብ ከንፈሮቿ በትኩረት አየሁት። ቀይ ሮዝ አበባ የመሰለ ከንፈሯ እንዴት አባቱ ያምራል። ግመጡኝ ግመጡኝ ይላል። ድንገት ዝቅ ብዬ ልስማት ተጠጋው፣ እንደ ሐውልት ተገትሬ ቀረው። ከንፈሯ የሌላ ሰው ከንፈር መሰለኝ። ለምን እንደሆነ ባላውቅም የሚስቴን ከንፈር ልክ እንደ ሀብል አንገቴ ላይ አንጠልጥዬ መሄድ ፈለግኩ። ወይ ጉድ! ምን አይነት እብደት ጀመረኝ! ክፉ ዘመን ማን ያውቃል፣ አንዱ ይህንን ለጋ ከንፈር ተከራይቶት ቢሆንስ አለ የሆነው የሀሳቤ ክፋይ። በአስጨናቂና አመንዝራ ትውልድ ቆንጆ ሚስት ላገባ ወንድ ይብላኝለት፣ አቤት መከራው! በገባ በወጣ ቁጥር የሚስቱ አድናቂዎች ድግስ ተደግሶ እንደተጋበዙ ጅቦች ሚስቱን ከበውት ሲመለከቱ ምን ይሆን የሚሰማው ብዬ ለደቂቃ አሰብኩ። መልስ ይሰጠኝ ይመስል የሚስቴ ፎቶ ላይ አፍጥጬ ቀረው። እሷ ስትወራጭ አንሶላውን አሽቀንጥራ ራቁቷን ቀረች። ሆ ዛሬ ምን ሆኛለሁ? ሚስቴ እንደምታፈቅረኝ አልጠራጠርም እና ይህን ያህል ውስጥ የመንደዱን ከመልካም ይሁን አይሁን ሊገባኝ አልቻለም። እንደምንም ብዬ ከጎኗ አቅፊያት ተኛው። አሁንም እንቅልፌ ከእናት አካሉ ተለይቶኝ ርቆኝ ላጥ ብሏል። ደስ የሚለው ነገር ጸጉሯን እየዳበስኩ እንቅልፌ ከቻለ የእንቅልፍ መኪና ላይ ተኝቼ በረርኩኝ። ሚስቴን ከሩቅ እየተከታተልኳት ነው። ከቤት ስትወጣ ስብሰባ እንዳለባትና አርፍዳ ልትመጣ እንደምትችል ጠዋት ቁርስ እየበላን ነግራኛለች። ይሁን እንጂ የምትናገረው ነገር ሁሉ ከአንገት በላይ ሆነብኝ። ላምናት አልቻልኩም። ከጀርባዬ ዘግናኝ ወንጀል እየተፈጸመብኝ ቢሆንስ? ዛሬማ አልፋታትም። ያበጠው ይፈንዳ። አጭር ቀሚስ አድርጋለች። ቀሚሱ ደግሞ ባለፈው ለልደቷ የገዛውላት የሚያምር ቀይ ቀሚስ ነበር። ቁርስ በልተን እንደ ጨረስን ማርዬ ቶሎ እመለሳለሁ እሺ እማ፣ ጉንጬን ሳም አድርጋኝ ውልቅ አለች። ከጀርባዬ ዘግናኝ ወንጀል እየተፈጸመብኝ ቢሆንስ? ዛሬማ አልፋታትም። ያበጠው ይፈንዳ። አጭር ቀሚስ አድርጋለች። ቀሚሱ ደግሞ ባለፈው ለልደቷ የገዛውላት የሚያምር ቀይ ቀሚስ ነበር። ቁርስ በልተን እንደ ጨረስን ማርዬ ቶሎ እመለሳለሁ እሺ እሟ ብላ ጉንጬን ሳም አድርጋኝ ውልቅ አለች። አንድ የታክሲ ጥቅስ ድንገት አይምሮዬ ላይ ብልጭ አለ። ቆንጆ ሚስት ያገባና በሬ ያረደ ብቻውን አይበላም። ሚስቴ ገና እግሯ እንደወጣ የስለላ ስራዬን ጊዜ ሳልፈጅ ጀመርኩኝ። በግምት 200 ሜትር ላይ ሆኜ እንቅስቃሴዋን ሁሉ እየተከታተልኩኝ ነበር። ላዳ ታክሲ ይዛ ተፈተለከች። ማን ይለቃታል? እኔም በሌላ ላዳ ተከተልኳት። ለአንድ ሰዓት ከተጓዘች በኋላ የሆነ ትልቅ ግቢ በር ፊት ለፊት ታክሲውን አቆመ። ከታክሲው ወረደ፣ በሩን ማንኳኳት ጀመረ። ግቢው በጣም የሚያምር እንደሆነ ከውጭ አይቶ መገመት ይቻላል። ስብሰባ እገባለሁ ብላኝ እዚህ ምን ትሰራለች? ምንስ ታደርጋለች? ምን ሚሊዮን ጥያቄ ጭንቅላቴን ሊያፈነዳው ደረሰ። ጊዜ ሳላባክን ከታክሲው ወርጄ የሆነ ትልቅ ሱቅ ጎን ቆሜ ነገሩን እየተከታተልኩኝ ነበር። አንድ ግድንግድ ወጠምሻ ጎረምሳ የግቢውን በር ከፈተ። ፊቷ ላይ ያየሁት ፍልቅልቅ ደስታ የሰርጌ ቀን እንኳን አላየሁትም። አቅፏት ከንፈሯን፣ አዎ ከንፈሯን ሳመ። ጉድ ነው! ይህን ያየው ቅጽበት ውስጤ ሺህ ዓመት ውሃ አይቶ እንደማያውቅ አለት ደርቆ ቀረ። አንጀቴ ልቤ ሲጨፈላለቁ ተሰማኝ። በውስጤ ንዴትና ቁጣ ልገልጸው የማልችለው ስብራትን አስተናገድኩኝ። እጆቿን ይዞ ወደ ግቢው ጎትቶ አስገባት። እየተፍለቀለቀች ገባች። እየተንደረደርክ ወደ በሩ ተጠጋው። ጠጋ ጠጋ ሰውነቴ እየተንቀጠቀጠ ነበር። በሩን ላንኳኳ እጆቼን ሳወጣ እጆቼ የሉ። እጄ የት ሄደ? እሱም እንደ ሚስቴ አደመብኝ ማለት ነው። ይሁን ብዬ ልጣራ መጮህ ጀመርኩ፣ ግን ድምጼ አይሰማም። በአጭሩ ተዳፍኗል። ለለቅስም ፈለግኩኝ፣ ግን እምባዬ እንኳን ከሚስቴ ጋር ግቢ ውስጥ ተደበቀ። ሰው ውስጡ ሲበጠበጥ እጅና እግሩ አይሰራም።
ሽባ ይሆናል። ደም ብዛትና ስኳር ሽባ ከመያደርጉት ህመሞች በበለጠ ማንነቱ ከፊቱ ሲሰባበር ሲወረወር ይስማል። ማርታ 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 ግን ለምን ድንገት ጩኸቴ ተሰማ። በስመ አብ አንተ ምን ሆነ ነው ዛሬ? ማርታ ከቅዠት ህልም ስትቀሰቅሰኝ ላብ ሰውነቴን አጥምቆታል። ላቤ እንደ ፏፏቴ ይንቆረቆራል። እኔ ሆድ ምን አስነኩ? ከጎን እኮ ነኝ ፍቅሬ። ሽ እቅፍ አድርጋ ጸጉሬን መዳበስ ጀመረች። ያየሁት ቅዠት ወደፊት ሊመጣ ካለው መከራ በትንሹ ተቆጥሮ የተሰጠኝ መሰለኝ። ህልም መሆኑ ቢያስደስተኝም ያላሰብኩት ሀሳብ ውስጤ ተዘራ። እንቅልፌ ነቅቼ እንኳን ያ የታክሲ ላይ ጥቅስ ከህልሜ አለ ተከትሎኝ አሁንም ፊቴ ላይ ተደቅኗል። ቆንጆ ያገባና በሬ ያረደ ይሉሃል ይሄ ነው። ውድ የተከበራችሁ የነጽዬ ማርያም ዩቱብ ቻናል ተከታታዮች፣ ከዚህ ትረካ ቅናት ማለት ምን ያክል ከባድ ነገር እንደሆነ እንደተማራችሁ ተስፋ አደርጋለሁ። በሌሎች ጣፋጭ በሆኑ ትረካዎች እስከምንገናኝ ሰላም ሰንብቱ።